ይሄ ሁሉ የአዲስ አበባ ግንባታ የመጨረሻ ዓላማው ታወቀ። አዲስ አበባ ያለ ረፍት ቅርፊቷን ያራገፈች አዲስ ካባ እየደረበች ነው። የወንዝ ልማት፣ የመስቀል አደባባይ፣ የእንጦጦ ፓርክ እያለ የቀጠለው ፈረሳና መልሶ ግንባታ ዛሬ አብዛኛውን የከተማዋን ክፍል ቀይሮታል። አዲስ አበባ ስትመሰረት የቆሙት ህንጻዎች ተለውጧል ወይም ደግሞ ፈርሷል። መንገዶቹ አሰፍቷል። አበባው፣ ሳሩ፣ መብራቱ አዲስ አበባ ወዴት ልትሄድ ነው የሚያስብል ነው። የሆነ አንዳች ያልተነገረ መዳረሻ እንዳላት ብዙዎች አስተያየት እየሰጡ ይገኛሉ። የአዲስ አበባ ግንባታ ይሄ ተጠናቀቀ፣ ይሄ ተጀመረ፣ እዚ ቦታ እንደዚህ ሆነ፣ ያኛው ኮሪደር ተመረቀ ከመአለት ውጪ ሁሉም ለአንድ ግብ የሚሰራ እንደሆነ ሲነገር አይደመጥም። ለመሆኑ የአዲስ አበባ ይሄ ሁሉ ግንባታ የመጨረሻው ግቡ ምንድነው? የት ለመድረስ ነው? አብራችሁን ቆዩ። የአዲስ አበባ ይሄ ሁሉ ግንባታ የመጨረሻው ግቡ ከተማዋን ወደ ስማርት ሲቲነት ለመቀየር መሆኑ ተረጋግጧል። አዲስ አበባ እስከ ፈረንጆቹ 2025 ድረስ ወደ ስማርት ሲቲነት የማደግ እቅድ ከ3 አመታት በፊት መጀመሯ ሲነገር ቆይቷል። ይሄ ቅድ ይወጣው ከ3 አመታት በፊት ጀምሮ ሲሆን ሲጀመር ሸገር ገበታ በሚል ዘመቻ ነበር የተጀመረው። በዚህም የእንጦጦ ፓርክ፣ የመስቀል አደባባይ ፓርክ፣ የቴዎድሮስ አደባባይ፣ ቸርችል ጎዳና፣ የወንዝ ዳር ልማቶች፣ አንድነት ፓርክ፣ ሳይንስ ሙዚየምና አርቲፊሻል ኢንተለጀንስ ICT ማዕከል፣ ፒኮክ መናፈሻ፣ አብርሆት ቤተ መጻሕፍት፣ የቤተ መንግስቱ ድሳትና ሌሎችን ፕሮጀክቶች ተሰርተው ተጠናቋል። ከዚያ በኋላ የተጀመረው 33 ቢሊዮን ብር የፈሰሰበት አሁን በመጠናቀቅ ላይ ያለውና የከተማዋን መልክ ፍጹም የቀየረው የኮሪደር ልማት ነው። ከዚህ ቀደም የተሰሩትና የአሁኑ የኮሪደር ልማቱ ተጨምሮ ዋና ዓላማው አዲስ አበባን ወደ ስማርት ሲቲነት መለወጥ ነው። ለመሆኑ አንድን ከተማ ስማርት ሲቲ የሚያስብለው መስፈርት ምንድነው? አዲስ አበባ አሁን ስማርት ሲቲ ሆናለች ማለት ይቻላል። አዲስ አበባ አሁን እየተጠናቀቀ ላለውና እጅግ መላ አካሏን ለለወጠው የኮሪደር ፕሮጀክት 33 ቢሊዮን ብር ወጪ ማድረጓን የከተማ አስተዳደሩ አረጋግጧል። የከተማ አስተዳደሩ ለዚህ ኮሪደር ልማት 40 ቢሊዮን ብር መድቦ እንደነበርና ነገር ግን በተደረገው ወጪ ቁጠባ በ33 ቢሊዮን ብር እያጠናቀቀ እንደሆነ ማስታውቋል። ይህ ሁሉ የአዲስ አበባ ለውጥ መዳረሻው አንድ ጉዳይ ነው። ይህም አዲስ አበባን እስከ ፈረንጆቹ 2025 ድረስ ወይም እስከ ቀጣዩ 10 ዓመት ድረስ ወደ ስማርት ሲቲነት መለወጥ ነው። ይህ የስማርት ሲቲ የመሆን ሐሳብ የተጀመረው በ1960ዎቹ ዓመተ ምህረት እንደሆነ ይታወቃል። ይሁን እንጂ ሐሳቡ መሬት ላይ መውረድ የጀመረው በ1990ዎቹ እንደሆነ መረጃዎች ያመላክታሉ። ሎስ አንጀለስና ካሊፎርኒያ ስማርት ሲቲ ተብለው የሚታወቁ ናቸው። የተባበሩት መንግስታት ድርጅት በ2050 ከዓለም ህዝብ 3/4 በከተማ ይኖራል ብሏል። ይህም ማለት ከአራቱ ሰዎች መካከል 3ቱ የከተማ ነዋሪ ይሆናሉ ማለት ነው። ለመሆኑ አንድ ከተማ ስማርት ሲቲ ሆነ የሚባለው ምን መስፈርትን ሲያሟላ ነው? አንድ ከተማ ስማርት ሲቲ ሆነ የሚባለው በትራንስፖርት፣ በኃይል አቅርቦት፣ በኢንተርኔት፣ በቴክኖሎጂ፣ በመረጃ አሰባሰብና በአረንጓዴ ልማት እጅግ የተዋጣለት ሲሆን ነው። አንድን ከተማ ስማርት ሲቲ የሚያሰኘው ዋነኛው ነገር ዳታ ወይም መረጃ አያያዝ ነው። የአሜሪካው ዲፓርትመንት ኦፍ ትራንስፖርቴሽን አንዲት ከተማ ስማርት የምትሆነው እነዚህን ነገሮች ስታሟላ ነው ሲል ይዘረዝራቸዋል። አንደኛው የICT ወይም ኢንፎርሜሽን ቴክኖሎጂ ነው። ለዚህ በአዲስ አበባ የICT ልህቀት ማዕከል ወይም ICT ሴንተር ኦፍ ኤክሰለንስ ቢሮ ተቋቁሟል። በዚህ ስር የሚካተተው አንደኛው ኮኔክቲቪቲ ወይም ግንኙነት ነው። የከተማው አስተዳደር ህዝቡን ማወቅ አለበት። እያንዳንዱ ነዋሪ ማንነት፣ ስራ፣ አጠቃላይ እንቅስቃሴ በቴክኖሎጂ የታገዘ መረጃ ሊኖረው ይገባል። ለዚህ አዲስ አበባ ከኮሪደሩ ልማት ጎን ለጎን በICT ማዕከሉ ብዙ ሰርታለች። ለአብነት የሁሉም ነዋሪዎች መታወቂያ ዲጂታል እንዲሆን ተደርጓል። ወረቀት መታወቂያ እንዲያበቃና በአሻራ የሚሰጠው መታወቂያ ብቻ ህጋዊ እንዲሆን አውጃለች። የአከራይና ተከራይ መረጃዎች እንዲመዘገቡ አስገዳጅ አዋጅ ወጥቶም በመፈጸም ላይ ይገኛል። እያንዳንዱ ውልደትና ሞት፣ ሰርግም እንዲሁ ዲጂታል በሆነ መልኩ ይመዘገባል። ይህም አዲስ አበባ የስማርት ሲቲ መለኪያ የሆኑትን ግንኙነትና ኔትወርክን ለማሳካት የሰራችው ስራ ነው ሊባል ይችላል። ሌላኛው በዚህ ስር ስማርት ሲቲ የሚያስብለው ክፍት የሆነ መረጃ ወይም ኦፕን ዳታ ሲኖር ነው። አስተዳደሩ ለነዋሪው
መረጃዎችን በፍጥነት የሚያደርስበት ስርዓት መዘርጋት ሲችል ነው። አንዳንድ መመሪያዎች ሲኖሩ ኗሪው በፍጥነት እንዲያውቅ የሚደረግበት ስርዓት የስማርት ሲቲነት መለኪያ ነው። የአየሩን ጸባይ ሊመጣ የሚችለውን የተፈጥሮ አደጋ አስቀድሞ የጥንቃቄ መልእክቶችን የሚያደርሱ ስርዓቶች የስማርት ሲቲ መገለጫዎች ናቸው። መብራትና ውሃ ሊቋረጥ የሚችልበትን ቀንና ሰዓት የሚያሳውቅ ቴክኖሎጂንም የሚያካትት ነው። በእርግጥ በዚህ ጉዳይ አዲስ አበባ ገና ብዙ ይቀራታል። ውሃ ከሳምንት አንድ ቀን ብቻ የሚመጣባቸው ሰፈሮች ብዙዎች ናቸው፣ በተለይ በኮንዶሚኒየም አካባቢዎች። ሌላው አንድን ከተማ ስማርት ሲቲ የሚያሰኘው የኢንተርኔት አገልግሎት ነው። ሁሉም ነገር በኢንተርኔት የተሳሰረ መሆን አለበት። ተሽከርካሪዎች፣ ቤቶች፣ አጠቃላይ ነዋሪዎች የሚገለገሉባቸው ነገሮች በሙሉ በሴንሰርና በኢንተርኔት የተሳሰሩ መሆን አለባቸው። ለአብነት ተሽከርካሪዎች ሹፌር አልባ ይሆናሉ እንደማለት ነው። ሌላኛው የአውቶማሽን ቴክኖሎጂ ተጠቃሚ ስትሆን ነው። ይህም ያለ ሰው ድጋፍ ነገሮችን የሚሰሩ ማሽኖችን ከተማዋ መጠቀም ስትጀምር ነው። ለአብነት የአየሩን ሁኔታ በራሳቸው እየመጡ ሙቀትና ብርሃን የሚለቁ ሴንሰሮች በህንፃዎችና በጎዳናዎች ላይ ሲገጠሙ ነው። ለምሳሌ መጨለሙን አውቆ በራሱ የሚያበራ የጎዳና መብራት፣ ብርሃን ሲሆን ደግሞ ይህንን ለይቶ ራሱን የሚያጠፋ መብራት ሲተከል ማለት ነው። መብራትና ውሃ የተቋረጠባቸውን አካባቢዎች ሰዎች ሳይደውሉ በራሱ የሚያሳውቅ አውቶማሽን ጥቅም ላይ ሲውል ያቺ ከተማ ወደ ስማርት ሲቲነት ተለውጣለች ይባላል። አዲስ አበባ ላይ በዚህ ጉዳይ ምን እየተሰራ እንዳለ በግልጽ የሚያብራራ መረጃ የለም። ሌላኛው ከተማዋ የአርቲፊሻል ኢንተልጀንስ ቴክኖሎጂን ጥቅም ላይ ስታውል ነው። አርቲፊሻል ኢንተልጀንሶች በከተማዋ ከተገጠሙ ካሜራዎች መረጃዎችን በመሰብሰብ የከተማዋን ወቅታዊ የጸጥታ ሁኔታ ሪፖርት ማድረግን ይጨምራል። የከተማ ጽዳትንና የአረንጓዴ ልማትንም ይቆጣጠራል። ይህም የከተማዋን የአየር ንብረት ሁኔታ በመከታተል መረጃዎችን ተንትኖ ያቀርባል ማለት ነው። ዛፍ የት አካባቢ መተከል እንዳለበት፣ የካርበን መጠኑን ምን ያክል እንደሆነም እንዲሁ ያቀርባል። በዚህ ዘርፍ አዲስ አበባ ስራ ከጀመረች ቆይታለች። በዋና ዋና መንገዶች ላይ ካሜራዎች ተተክለዋል። ከሁሉም በላይ ደግሞ አርቲፊሻል ኢንተልጀንስ ማዕከል በአዲስ አበባ ተገንብቶ ስራ ከጀመረ ዓመታት አልፎታል። በሳይንስና ቴክኖሎጂ ሙዚየም ስር የተቋቋመው አርቲፊሻል ኢንተልጀንሱም እንዲህ አይነት ስራዎችን እንዲሰራ ታቅዶ ነው። ሌላኛው የስማርት ሲቲ መለኪያ ደግሞ ስማርት ትራንስፖርቴሽን ነው፣ ወይም የስማርት መጓጓዣዎች ሲኖሩት ነው። ይህ ከአርቲፊሻል ኢንተልጀንስና ከአይሲቲ ጋር ተያይዞ የሚሰራ ነው። በከተማ ውስጥ ፈጣን መረጃዎችን በመስጠት የትራንስፖርት እንቅስቃሴዎችን እንዲገደቡ ማድረግን ይጨምራል። ለአብነት ጀሞ የሚኖር ሰው መገናኛ ያለውን ጉዳዩን ለመፈጸም መገናኛ ድረስ እንዳይመጣ ማድረግ የዚህ ቴክኖሎጂ ዋነኛ ዓላማው ነው። ከመጣ ደግሞ በፍጥነት ደርሶ የሚመለስበትን የትራንስፖርት አገልግሎት መፍጠር ነው። የአዲስ አበባ የኮሪደር ልማቱ የዚህ አካል ነው። በአዲስ አበባ የኮሪደር ልማት የከተማዋን ትራንስፖርት መጨናነቅ ለመቀነስ ያለመ ነው። በእርግጥ አዲስ አበባ ሊሻሻል እንኳን የሚከብድ የሚመስል የትራንስፖርት መጨናነቅ አለባት። የኮሪደር ልማቱ የሳይክልና ሰፋ ያሉ የእግረኛ መንገዶችን ማካተቱ ይታወቃል። የመጨረሻው የስማርት ሲቲ መለኪያነት ኃይል አቅርቦት ነው። ስማርት ሲቲ ውስጥ ፈጽሞ የኃይል መቆራረጥ አይፈቀድም። ቢፈጠር እንኳን በፍጥነት የሚተካ አማራጭ ሊኖር ይገባል። ካልሆነ ይሄ ሁሉ ቴክኖሎጂ በኃይል የሚንቀሳቀስ በመሆኑ መብራት የሚቆራረጥ ከሆነ ሁሉም ነገር ያቆማል። እናም በዚህ ዘርፍ ታዳሽ የሚባለው ወይም የኤሌክትሪክ ኃይል በማያቋርጥ ፍሰት ሊኖር ይገባል። ስለዚህ በአጠቃላይ አንዲት ከተማ ስማርት የምትሆነው በመረጃ አያያዟ፣ በትራንስፖርት አቅርቦቷ፣ በኃይል ወይም ኤሌክትሪክ አቅሟ፣ አርቲፊሻል ኢንተልጀንስ እና የኢንተርኔት አገልግሎቷ የተሳካ ሲሆን ነው ማለት ነው። በዚህ ልኬት አዲስ አበባ ስማርት ሲቲ ሆናለች ማለት አሁን አስቸጋሪ ነው። አዲስ አበባ ግን እስከ 2025 ድረስ ይህንን እቅድ የማሳካት ግብ አላት። የተሰሩና እየተሰሩ ያሉ ስራዎች ወደፊት አዲስ አበባ ስማርት ሲቲ እንደምትሆን ፍንጭ ይሰጣሉ። ብቸኛው ስጋት ደግሞ በሀገሪቱ ውስጥ የቀጠለው የእርስ በርስ ጦርነት ነው። ችግሮች በድርድር ቢፈቱ፣ ጦርነት፣ ግድያ ቢቆም ሁሉም ነገር በታሰበው ልክ እንዲጓዝ ማድረግ ይቻላል። የአዲስ አበባ በረከት ለሁሉም የኢትዮጵያ ክፍል ይዳረስ። ሰላም ለሀገራችን። አበቃን። መልካም ጊዜ ተመኘን።